ሰላም ጤና ይስጥልን ውድ ቤተሰቦቻችን እንደምን ቆይታችኋል? የዕለተ ቅዳሜ የምሽቱ የመረጃ ክፍለ ጊዜ አሁን ጀምሯል። አዳዲስ ጉዳዮችን ከተለያዩ ምንጮች አሰባስበን በዝርዝር እናሰማለን። የምናስቀድመው አበይት ጉዳዮቹን ነው። በቆቦ ዙሪያ ከህዋት ጋር እየተደረገ ያለው ትንቅንቅ ዛሬም ቀጥሏል። በተጨማሪም ፋኖ ከወሎ መግባቱ ተሰምቷል። ህወሓት ያለ የሌለ አቅሙን ይዞ እንደመጣም እየተነገረ ነው። ከዚሁ ጋር በተያዘ ዕለታዊ የግንባር መረጃዎችን በስፋት እንነግራቸዋለን። ብፁዕ አቡነ ኤርሚያስና ኮማንደር ደራርቱ ቱሉ የክብር ዶክትሬታቸውን ተቀብለዋል። ብፁዕ አቡነ ኤርሚያስ በተወካያቸው በኩል ዶክትሬቱን የተቀበሉ ሲሆን ካሉበት አሜሪካ ሀገር ጥልቅ የሆነ መልእክት አስተላልፈዋል። ኦነግ ሸኔ የህወሓትን ጦርነት መጀመር ተከትሎ በአፋር አዲስ ጥቃት ከፍቷል። በዚህም ሁለት አሸባሪዎች በጋራ እንደሚሰሩ የገቡትን የጥፋት ዓላማም ተናበው እየፈጸሙ እንደሚገኙ አሳይተዋል። ከስልጤ ዞን አልቾ ጉረሪ ወረዳ ወደ አዲስ አበባ ሲጓዙ በነበሩ ተሽከርካሪዎች ላይ በተፈጸመ ጥቃት የሰው ሕይወት አልፏል። ንብረት መውደሙም ተሰምቷል። ይህ በዚህ እንዳለ በጉራጌ የመንግሥት አመራሮች እስር እየተካሄደ ነው። እስካሁን የዞኑ 8 ከፍተኛ ባለሥልጣናት መታሰራቸው ተሰምቷል። የትግራዩ ጦርነት በባንኮች ላይ ከባድ ኪሳራ አድርሷል። እስከ 10 ቢሊዮን ብር ብድር አልተመለሰም ተብሏል። ሁኔታው አሳሳቢ ነው። ዛሬ የተሰማውን አዲስ መረጃ እንመለስበታለን። በመግቢያ አስተዋወቅናችሁንና ሌሎች አጫጭር መረጃዎችን በስፋት እንነግራችኋለን። እስከ መጨረሻው አብራችሁን ቆይታችሁ ሙሉ መረጃውን እንድትሰሙልን በአክብሮት ጋብዘናችኋል። የምናስቀድመው የግንባር መረጃዎችን ነው። በቆቦ ዞብል ዙሪያ ከህወሓት ጋር የሚደረገው ትንቅንቅ ቀጥሏል ተብሏል። ህወሓት ከከፈተው ውጊያ ጋር በተያያዘ በሰሜን ወሎ ቆቦ ዙሪያ እየተደረገ ያለው ትንቅንቅ ዛሬም ቀጥሏል። መንግሥት ባወጣው መግለጫ ህወሓት የከፈተውን መጠነ ሰፊ ጥቃት የሀገር መከላከያ ሠራዊት በብቃት እየመከተው ይገኛል ብሏል። ከአካባቢው እየወጡ ያሉ መረጃዎች እንዳመላከቱት ከሆነ በዚያው በሰሜን ወሎ በቆቦ አካባቢ በዞብል፣ በጋቲራ፣ በበዋና፣ በካይራ፣ በአራዱምና በጎሊና አካባቢ በአሁኑ ሰዓት ከባድ ውጊያ እየተካሄደ ነው። ህወሓት ልክ ከዚህ ቀደም እንዳደረገውም ሁሉ ጦርነቱን በሰው ማዕበል እየከወነው ነው። የህወሓት ዋነኛ ዓላማ የዞብል ተራራን ተቆጣጥሮ ወደ አፋርና የሰሜን ወሎ አማራ ክልል አካባቢዎች በጥልቀት መግባት ነው ተብሏል። በአሁኑ ሰዓት በዚያው አካባቢ የሀገር መከላከያ ሰራዊት ከሚያደርገው ጥብቅ የመከላከል ሥራ በተጨማሪ የወሎ ፋኖ እያገዘ ነው ተብሏል። ህወሓት ከከፈተው ውጊያ ጋር በተያያዘ በሰሜን ወሎ ቆቦ ዙሪያ እየተደረገ ያለው ትንቅንቅ ዛሬም ቀጥሏል። መንግሥት ባወጣው መግለጫ ህወሓት የከፈተውን መጠነ ሰፊ ጥቃት የሀገር መከላከያ ሰራዊት በብቃት እየመከተው ይገኛል ብሏል። ህወሓት ያለቀው አልቆ አካባቢውን መቆጣጠር አለባችሁ በሚለው ውጊያ መርሆ የገፋበት መሆኑም ነው የተሰማው። በዚህም ከወረባቡ፣ ጊራና፣ መሃል አምባ፣ መርሳ፣ ሐራ እንዲሁም ድሬ ሮቃ የፋኖ አደረጃጀት የቆቦውን ግንባር ተቀላቅሏል። አደረጃጀቱም ከመከላከያ ጋር በተሳለጠ መንገድ እየተንቀሳቀሰ ነው። ህወሓት ለሶስተኛ ጊዜ በከፈተው ውጊያ ልክ እንደ ሁለተኛ ሁሉ ተመሳሳይ አይነት አካሄድ እየተከተለ ነው ተብሏል። በዚህም በግዳም በኩል ወደ ሙጃ ከተማ በመምጣት ጋሸናና ላሊበላን እንደለመደው ለመቁረጥ ያለ የሌለ ኃይሉን እያንቀሳቀሰ ነው። ጀመዶ ስሚዛ በሚባሉ ቀበሌዎች ኃይሉን አከማችቶ አስጠግቶ ቆይቷል። የኢትዮጵያ ጥምር ጦር መቀነት ጋራ ከሚባል ተራራ ላይ ሆኖ ሰፊ የመከላከል ሥራ እየከወነ ነው። በቆቦም በኩል የመከላከያ ኮማንዶ በመግባቱ የህወሓት ኃይል ከበባ ውስጥ ገብቶ የተደቆሰ መሆኑን ከስፍራው የወጡ ዘገባዎች አመልክተዋል። ይህ በዚህ እንዳለ የመንግሥት ኮሚዩኒኬሽን አገልግሎት ዛሬ ከሰዓቱን ባወጣው መግለጫ ጥቃቱ በብቃት እየተመከተ ይገኛል ብሏል። አገልግሎቱ ህወሓት ግድያ፣ ማፈናቀል፣ ንብረት ለማውደም፣ መሠረተ ልማት ለማፈራረስና መሰል ጭካኔ ተግባራትን ለመፈጸም እንደ ከዚህ ቀደሙ ሁሉ ወደ አማራና አፋር ክልል አዋሳኝ አካባቢዎች እየተንቀሳቀሰ ነው ብሏል። መንግሥት የሰላም አማራጭ እንደተጠበቀ ሆኖ ጀግናው የሀገር መከላከያ ሰራዊት ይህ አሸባሪ ቡድን የከፈተውን መጠነ ሰፊ ጥቃት በተሟላ ብቃት እየመከተ ይገኛል ብሏል። በትግራዩ ጦርነት በርካታ ባንኮች ከባድ ኪሳራ ደርሶባቸዋል። የዛሬ 2 ዓመት ገደማ የተከፈተውን ጦርነት ጣጣው ሊያልቅ አልቻለም። አሁን በሦስተኛው ዙር ህወሓት ጥቃት ከፍቷል። በርካታ ባንኮች በትግራይ የሰጡት ብድር ጦርነቱን በመክፈት ሊመለስ አልቻለም። ከዚሁ ጋር በተያያዘ ባንኮቹ የብድር ጉዳይ ምንድን ነው መሆን ያለበት በሚል ለብሔራዊ ባንክ ጥያቄ ሲያቀርቡ ቆይተዋል። ትግራይ ከፌዴራሉ መንግሥት ቁጥጥር ውጭ ያለች ክልል በመሆኗ
አሁን መንግስት ለጊዜው ለባንኮቹ አንድ ተግባራዊ ሊሆን የሚገባውን ውሳኔ አስተውቋል። በዚህም ባንኮችን በበላይነት የሚቆጣጠረው የኢትዮጵያ ብሔራዊ ባንክ ከባንኮች ማህበር ጋር በትግራይ ባልተሰበሰበው ብድር ዙሪያ እየመከረ መሆኑ የታወቀ ሲሆን፣ ለጊዜው ግን የንግድ ባንኮቹ የትግራይ ብድር ለተወሰነ ጊዜ ገለል ብሎ ከዋናው የባንኮቹ ሂሳብ ውጪ እንዲሆን ምክረ ሐሳብ መስጠቱ ተሰምቷል። በትግራይ ለተለያዩ ፕሮጀክቶች በግንባር ቀደምትነት ብድር የፈቀዱ ባንኮች የኢትዮጵያ ንግድ ባንክና ወጋገን ባንክ ናቸው ተብሏል። ባለፉት 2 ዓመታት ገበያውን ከተቀላቀሉ ከ10 በላይ አዳዲስ ባንኮች በስተቀር ሁሉም የንግድ ባንኮች በትግራይ ውስጥ በስራ ላይ የነበሩ ናቸው። በመጨረሻ ብድሩን መሰረዝ የሚለው ሐሳብ ውድቅ ሆኖ ለጊዜው ግን ከባንኮች ቀሪ ሂሳብ ማግለሉ ተመራጭ ሆኗል። የዛሬ 2 ዓመት ገደማ የተከፈተውን ጦርነት ጣጣው ሊያልቅ አልቻለም። አሁን በ3ኛው ዙር ህወሓት ጥቃት ከፍቷል። በርካታ ባንኮች በትግራይ የሰጡት ብድር ጦርነቱን በመክፈት ሊመለስ አልቻለም። ንግድ ባንክ በትግራይ ወደ 2 ቢሊዮን ብር የሚጠጋ፣ ወጋገን ባንክ በአንጻሩ 2.9 ቢሊዮን ብር ብድሩ አልተመለሰለትም። ወጋገን ባንክ ከዚህም በተጨማሪ በትግራይ ጦርነት የ1.2 ቢሊዮን ብር ኪሳራ እንደደረሰበት ከዚህ ቀደም ማስታወቁም ይታወስ ነው። ሆኖም እንደ ኢትዮጵያ ልማት ባንክ በሰሜኑ ጦርነት ከባድ ኪሳራ የገጠመው የለም ተብሏል። የፖሊሲ ባንኩ የኢትዮጵያ ልማት ባንክ በትግራይ ካበደረው ብድር ውስጥ 10 ቢሊዮን ብር የሚያለው አልተመለሰለትም። በዚህም ባንኩ ይህ የብድር መጠን ለጊዜው ከፋይ ለሌለው ወደ ጎን ይደረግልኝ በማለት ባንኮችን በበላይነት የማስተዳደር ስልጣን ላለው ብሔራዊ ባንክ ጥያቄ አቅርቧል። ሌሎች የግል የንግድ ባንኮች በትግራዩ ጦርነት ምን ያህል ብድር እንዳልሰበሰቡ በዛሬው የሪፖርተር የእንግሊዝኛ እትም ዘገባ ላይ በዝርዝር የተነገረ አሃዝ የለም። ተከታዩ መረጃችን ወደ ባህር ዳር ይወስደናል። ብፁዕ አቡነ ኤርሚያስና ኮማንደር ደራርቱ ቱሉ ዛሬ የክብር ዶክትሬታቸውን ተቀብለዋል። ብፁዕነታቸው ወቅታዊውን የኢትዮጵያ ጉዳይ አስመልክተው ብርቱ መልእክት አስተላልፈዋል። ብፁዕ አቡነ ኤርሚያስ ዛሬ የክብር ዶክትሬታቸውን ከባህር ዳር ዩኒቨርሲቲ በተወካያቸው አማካይነት ተቀብለዋል። ኮማንደር አትሌት ደራርቱ ቱሉም በስፖርቱ ዘርፍ ለሀገሯ ባበረከተችው ታላቅ አስተዋጽኦ ከባህር ዳር ዩኒቨርሲቲ የክብር ዶክትሬቷን ተቀብላለች። በቀደመው ጊዜ ህወሓት የወሎን አካባቢ በተቆጣጠረበትም ሰዓት አስገራሚ ሰብአዊ ተግባር የፈጸሙት ብፁዕነታቸው ለሐዋርያዊ ተልእኮ ከአገር ውጪ በመሆናቸው ዛሬ በአካል ተገኝተው የክብር ዶክትሬቱን መቀበል አልተቻላቸውም። ካሉበት ሆነው ግን መልእክት ተሰደዋል። ብፁዕ አቡነ ኤርሚያስ የክብር ዶክትሬት የተሰጠው ለእኔ ሳይሆን በጸሎት ሲጠብቁ ለነበሩት ለብፁዕ አቡነ ቄርሎስ፣ ከጎኔ ሆነው በምክር ለረዱኝ የሀገር ሽማግሌዎች፣ ለሚፋጠኑ ካህናት፣ ዲያቆናት፣ ከሙስሊሙ ማህበረሰብ ጋር ድልድይ ሆነው ላገናኙኝ የመስጂድ ኮሚቴ አባላት፣ ሰብአዊ ግዴታቸውን ለተወጡ አባቶችና እናቶች ነው ብለዋል። የባህር ዳር ዩኒቨርሲቲ ይህን ስጦታ ሲሰጥ ማህበረሰቡን እየሸለመ እንደሆነ እረዳለሁ ያሉት ብፁዕነታቸው ለተመራቂ ተማሪዎች ባስተላለፉት መልእክት ኢትዮጵያ ከዚህ የደረሰችው ኢትዮጵያን ሕይወታቸውን ጭምር ሰውተው መሥዋዕት አድርገው ነው። አንድነቷ ተከብሮ በነፃነት ደምቃ ለአፍሪቃውያን የኩራት የክብር ተምሳሌት ሆና የቆየችው በዚህ መንገድ ነው ብለዋል። አልተማሩም ያልናቸው ወገኖቻችን በመሥዋዕትነት ያቆዩትን ሀገራችንን ተማርን ያሉ ሰዎች በየቀኑ የመለያየት የማፍረስ ፈጠራ እየፈጠሩ ወገንን ከወገን ሲለያዩ የተገነባውን ሲያፈርሱ እየተመለከትን ነው። የጥፋት ተቃራኒ የሆነውን ልማት እንድታለሙ ራሳችሁን ረድታችሁ ሀገራችሁን እንድትረዱ አንድ የሆነችው ሀገራችሁና ሕዝባችሁም በአንድነት እንዲቀጥል አደራ ላለሁ ብለዋል። የዛሬ ዓመት በመከራ ውስጥ የነበረው ሕዝብ አሁንም ተበድሮ የዘራው ገበሬ አርሞ መሰብሰብ እንዳይችል የጦርነት ቀጠና ሆኗል። የዚያ ገበሬ ቤት እየፈረሰ ነው። ሕይወት እየታጣ ነው። ለሰላም ቅድሚያ ይሰጥ ብለዋል ብፁዕ አቡነ ኤርሚያስ። ሌላኛው የሀገር ቤት መረጃችን ሸኔን ይመለከታል። ታጣቂ ቡድኑ በአፋር አዲስ ጥቃት ከፍቷል። ሸኔና ህወሓት ተናበው ንጹሐንን እየገደሉ ነው ተብሏል። በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የሸኔ ታጣቂ ቡድን በአፋር ክልል ቡርቃ ከተማ አዲስ የጥቃት ዘመቻ መጀመሩንና ንጹሐን ሰዎች እየተገደሉ እንዳለ የአካባቢው ነዋሪዎች ተናግረዋል። በዚህም ሸኔ ጥቃቱን የከፈተው ባለፈው ነሐሴ 18 ቀን 2014 ዓ.ም ነው ተብሏል። ቁጥራቸው በውል ያልታወቀ በርካታ የቡርቃ ከተማ ነዋሪዎች እየተገደሉ ነው ተብሏል። እስካሁን በኦሮሚያ ክልል በሚገኙ ነዋሪዎች ላይ ጭፍጨፋ ሲፈጽም መቆየቱን ያስታወሱት ነዋሪዎቹ አሸባሪ ቡድኑ በኦሮሚያ ያለውን ነዋሪ ጨርሶ ወደ አፋር ክልል በመዞሩ መንግሥት አስፈላጊውን እርምጃ ሊወስድ ይገባል ብለዋል።
ታጣቂ ቡድኑ ከዚህ በፊት በቡርቃ ከተማ ጥቃት ሰንዝሮ ንጹሃን ላይ ጥቃት አድርሶ እንደነበር ያስታውሱት ነዋሪዎቹ አሁን ጥቃት የከፈተው ሲዘጋጅ ቆይቶ ሳይሆን እንዳልቀረም ግምታቸውን አስቀምጠዋል። እስካሁን የሟቾች ቁጥር በትክክል አልታወቀም። ታጣቂ ቡድኑ የዘገባ እስከተጠናቀረበት ሰዓት ድረስ ግን መጠነ ሰፊ ጥቃት እየፈጸመ ይገኛል ተብሏል። በሌላ በኩል ታጣቂ ቡድኑ ከቀናት በፊት በመዕራብ ወለጋ ዳሪሙ ወረዳ በአራት አቅጣጫ ጥቃት የመክፈት ሙከራ አድርጎ እንደሰነበተ የተጠቆመ ሲሆን በወቅቱ የፌደራል ፖሊስ በወሰደው የመከላከልና የአጸፋ እርምጃ ወደ ደምቢዶሎ ያፈገፈገ ቢሆንም በድጋሚ ለመግባት ዳርዳሩን ይዞ እየጠበቀ ነው ተብሏል። በሌላ በኩል ሽብርተኛ የተባለው የህዋት ቡድን ለሶስተኛ ጊዜ በከፈተው ጦርነት በአማራና በአፋር ክልል ንጹሃን ላይ ጉዳት ማድረሱን የአካባቢው ነዋሪዎች እየተናገሩ ነው። ባለፈው ነሐሴ 18 2014 ዓ.ም ከንጋት 11 ሰዓት ገደማ አንስቶ የትግራይ ክልል ስፍራዎችን አልፎ ተኩለሽና ዞብል በሚባሉ ቦታዎች ጦርነት መክፈቱ የተነገረለት ትህነግ በነበረው የአጭር ጊዜ ጥቃት ገና ቁጥራቸው በውል ያልታወቁ ንጹሃንን ገድሏል ነው የተባለው። አንድ የራያ አላማጣ ነዋሪ ታጣቂ ቡድኑ መተኮስ የማያውቁ ሰዎችን በማስገደድ ወደ ጦርነት እንዲገቡ ትዕዛዝ ማውረዱንና ትዕዛዙን አንቀበልም ብለው የሞገቱትን ንጹሃንን እየገደላቸው ነው ብለዋል። አላማጣ ከተማ የትግራይና የአማራ ክልል ወሰን አካባቢ የምትገኝ በመሆኑ የአማራና የትግራይ ተወላጆች በጋራ የሚኖሩባት ስፍራ ናት። ታጣቂ ቡድኑ ጥቃት ያደረሰው በቦታው የሚገኙ አንዳንድ የአማራ ተወላጆችም ከጎን ሆነው እንዲታኮሱለት ነው። የሀገር መከላከያ ሰራዊት በወሰደው የአጸፋ እርምጃ የተኩለሽና ዞብል የዋጋ አካባቢዎችን ለቆ ወደ ኋላ ለማፈግፈግ ትህነግ ተገዷል። ህወሓት ከአማራ ክልል በተጨማሪ በአፋርም ዞን 4 ተብሎ በሚጠራው ስፍራ ሰሞኑን ትንኮሳ ፈጽሞ እንደነበር በርካታ ዘገባዎች አመልክተዋል። በዚህም ሸኔ ጥቃቱን የከፈተው ባለፈው ነሐሴ 18 ቀን 2014 ዓመተ ምህረት ነው ተብሏል። ቁጥራቸው በውል ያልታወቀ በርካታ የቡርቃ ከተማ ነዋሪዎች እየተገደሉ ነው ተብሏል። እስካሁን በኦሮሚያ ክልል በሚገኙ ነዋሪዎች ላይ ጭፍጨፋ ሲፈጽም መቆየቱን ያስታወሱት ነዋሪዎቹ አሸባሪ ቡድኑ በኦሮሚያ ያለውን ነዋሪ ጨርሶ ወደ አፋር ክልል በመዞሩ መንግስት አስፈላጊውን እርምጃ ሊወስድ ይገባል ብለዋል። ታጣቂ ቡድኑ ከዚህ በፊት በቡርቃ ከተማ ጥቃት ሰንዝሮ ንጹሃን ላይ ጥቃት አድርሶ እንደነበር ያስታወሱት ነዋሪዎቹ አሁን ጥቃት የከፈተው ሲዘጋጅ ቆይቶ ሳይሆን እንዳልቀረም ግምታቸውን አስቀምጠዋል። እስካሁን የሟቾች ቁጥር በትክክል አልታወቀም። ከዚህ ወጣ ስንል ወደ ጉራጌ ዞን እንወስዳችኋለን። ከስልጤ ዞን አልቾ ሁረሪ ወረዳ ወደ አዲስ አበባ ሲጓዙ በነበሩ ተሽከርካሪዎች ላይ በተፈጸመ ጥቃት የሰው ሕይወት ጠፍቷል፣ ንብረት ወድሟል። ከደቡብ ክልል ስልጤ ዞን አልቾ ሁረሪ ወረዳ ወደ አዲስ አበባ ሲጓዙ በነበሩ ተሽከርካሪዎች ላይ ታጣቂዎች ባደረሱት ጥቃት የሰዎች ሕይወት ማለፉን ኢትዮጵያን ኢንሳይደር የተሰኘ የዘገባ ምንጭ አስነብቧል። እንደ ዘገባ ምንጩ ከሆነ በዚህ ጥቃት የአንድ አሽከርካሪ ሕይወት ሲያልፍ ሶስት የጭነትና አንድ የህዝብ ማመላለሻ ሚኒባስ ተሽከርካሪ በቃጠሎ ወድመዋል። አንድ የወረዳው ባለሥልጣን የዓይን እማኝን ዋቢ ያደረገው ይኸው ዘገባ ጥቃቱ የተፈጸመበት አካባቢ ከዚህ ቀደም ተመሳሳይ ክስተት አጋጥሞበት የሚያውቅ አይደለም ብሏል። ከትናንት በስቲያ ዕለተ ሐሙስ ነሐሴ 19 ቀን 2014 ዓ.ም እኩለ ሌሊት ገደማ የተፈጸመው ይህ ጥቃት የተሰነዘረበት ቦታ በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን የሚገኝና የጉራጌ ዞንን የሚያዋስ ነው ተብሏል። ከሆሳዕና በቡታጅራ ወደ አዲስ አበባ በሚወስደው ዋና መንገድ የተፈጸመው ይህ ጥቃት ያልተለመደ ነውም ተብሏል። በመጨረሻም በጉራጌ ዞን 8 ከፍተኛ ባለሥልጣናት መታሰራቸው ተሰምቷል። ከጉራጌ ዞን የክልልነት ጥያቄ ጋር በተገናኘ የመንግሥት የሥራ ኃላፊዎችን ጨምሮ ወጣቶች እየታሰሩ ነው። የክልልነት ጥያቄ አንስታቸዋል፣ አስተባብራቸዋል፣ ደግፋቸዋል፣ የመንግሥትን የክላስተር አደረጃጀት ተቃውሟቸዋል የተባሉ አካላት እየተለቀሙ እየታሰሩ ነው ተብሏል። እስካሁን 8 የዞን መምሪያ ኃላፊዎች ታስረዋል የተባለ ሲሆን የዞኑ ጤና መምሪያ ኃላፊ የክልልነት ጥያቄውን ትደግፋለህ በሚል መታሰራቸውም ነው የተነገረው። ወጣቶችን አሳልፈው እንዲሰጡ የተጠየቁ የጸጥታ መምሪያ ኃላፊው ወጣቶች ድንጋይ ባልወረወሩበትና ረብሻ ባልፈጠሩበት ሁኔታ ምን ስላደረጉ አሳልፌ እሰጣለሁ በማለታቸው ለእስር መዳረጋቸውን የሰማ ነው። ከዚህ በተጨማሪም የዞኑ የፋይናንስ መምሪያ ኃላፊ፣ የቴክኒክና ሙያ መምሪያም ምክትል ኃላፊ፣ ሌሎች ከፍተኛ የዞኑ የሥራ ኃላፊዎች መታሰራቸው እየተነገረ ነው። ብዙዎች የታሰሩት ቅዳሜ ዕለት ሲሆን ሐሙስ ነሐሴ 19 ቀን 2014 ዓ.ም ፍርድ ቤት ቀርበዋል። በዞኑ ምክር ቤት የክላስተር አደረጃጀት ውድቅ ያደረጉትን ጨምሮ 52 ሰዎች ለቀጣይ የእስር ማዝዣ እንደወጣባቸውም እየተሰማ ነው።
ለዚህም የክልሉ ምክር ቤት ያለመከሰስ መብት ያላቸው የምክር ቤት አባላትን መብት ለማንሳት በቅርቡ አስቸኳይ ስብሰባ እንደሚጠራም ይጠበቃል ተብሏል። የክልልነት ጥያቄ አንስታቸዋል፣ አስተባብራቸዋል፣ ደግፋቸዋል፣ የመንግስትን የክላስተር አደረጃጀት ተቃውሟቸዋል የተባሉ አካላት እየተለቀሙ እየታሰሩ ነው ተብሏል። እስካሁን 8 የዞን መምሪያ ኃላፊዎች ታስረዋል የተባለ ሲሆን የዞኑ ጤና መምሪያ ኃላፊ የክልልነት ጥያቄውን ተደግፋለ በሚል መታሰራቸውም የተነገረው ከትናንት በስቲያ ሐሙስና ትናንቱን ዕለት አርብ ለሁለት ቀናት የሚቆይ የቤት አድማ በዞኑ ዋና ከተማ ወልቂጤ መደረጉም ይታወስ ነው። ይህንኑ ተከትሎ የመንግስት ተቋማት፣ የግል ድርጅቶች፣ ሌሎች አገልግሎት ሰጪ ተቋማት በሙሉ ተዘግተው ነበር የዋሉት። የመከላከያ ሰራዊት አባላት ከዋዜማው ጀምሮ እስከ እኩለ ሌሊት ድረስ በድምፅ ማጉያ በየቤቱ እየዞሩ ማንም ሰው ከግልም ይሁን ከመንግስት ስራ እንዳይቀር ያስጠነቅቁ ቢሆኑም ህዝቡ ግን በቤቱ ተከትቶ ነበር ሁለቱንም ቀናት ያሳለፈው። በወልቂጤና በሌሎች የዞኑ አካባቢዎች አድማ ሲመታ ያሁኑ ለሁለተኛ ጊዜ ነው ተብሏል። ከዚህ ቀደም ከ17 ቀናት በፊት ማለት ነው ከጉዳዩ ጋር ተያይዞ በጉራጌ ዞን መቀመጫ ወልቂጤ ከተማ ተመሳሳይ ለአንድ ቀን የቆየ የስራ ማቆም አድማ መመታቱን ይታወስ ነው። አድማው ዋነኛ ዓላማው የዞኑ ምክር ቤት የወሰነው ውሳኔ እንዲከበር የሚጠይቅ ነው ተብሏል። ነዋሪዎች እንወያይ በሚል ለስብሰባ ተጠርተው የታሰሩ ወጣቶች በመኖራቸው ይፈቱልን በማለት ጥያቄ አቅርበዋል። በዞኑ ከነሐሴ 12 ቀን 2014 ዓ.ም ጀምሮ ማንኛውም ስብሰባ፣ ሰላማዊ ሰልፍና የተሽከርካሪዎችን እንቅስቃሴ የሚከለክል አስቸኳይ ትዕዛዝ መተላለፉ፣ በዚህም የንግድ ሱቆችና ተቋማትን ያለምንም ምክንያት መዝጋትና ማንኛውም ሰልፍና መሰል እንቅስቃሴዎችን ማድረግ የተከለከለ እንደሆነ በዞኑ የተቋቋመው ኮማንድ ፖስት ማስታወቁ አይዘነጋም። ውድ ቤተሰቦቻችን፣ ከተለያዩ ምንጮች ተመራርጠው እናንተ እንድትሰሟቸው የተሰናዱ የሰዓቱ አዳዲስ የአገር ቤት መረጃዎች የሰማችኋቸውን መስለው ተጠናቀዋል። አብራችሁን ቆይታችሁ ሙሉ መረጃውን ስለሰማችሁልን እናመሰግናችኋለን። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።